يوتيوب ላይ መልከክ ነው በየፌስቡክ በየአበሻ ቤት ፎቶአቸው ለጥራየ እንጀራ እንትሉ ውስጥ እየከተት መሰጥ ነው ለማያቆሶ ያቃል ለራሱ ይደርሰዋል በየሆቴሉ በየሽንት ቤቱ በየባልት ነው በየሬስቶራንት መለጠፍ ነው እነዚህ ነገር አዜ ዛሬ ሳን ነው ትልቅ ትንሽ ይላል አሁን በመኪና ሲገቡ ብቻ ነው የምታገኛቸው ቅድም ወክ አድርገው ይወጡ ነበር ወክ አድርገው ነበር የሚወጡ ካትም እዚህ ጋር ነበር የሚጠብቃቸው አሁን ውስጥ መግባት ስለጀመረ እዚሁ ከበር ላይ ነው መያዝ አለበት